إيه نعمت إسرائيل لما تبالا قرص اليوم ناديسير بزوم وتوش ميسنا قرب بثامسنا من در در لجان ولا تاجر وتشني تشال إسرائيل وست بتلاقي بوتوش بروكيتنا بكباب بعد مساريوش يتعجبة برتويجيا يتكهيدانو مشوچ የሚቆጠሩ እስራኤላውያን እና ፍልስጤማውያን ይያለቁኑ ተብሏል። እግዚአብሔር ግን ስለዚህ ሁሉ ጉዳይ አስቀድሞ ለነብዩና ለቅዱሳን ምን ብሎ ተናግሮ ነበር? የእግዚአብሔር ሰው ነብይ ሚራክል ተካ በእስራኤል በሃማስ በፍልስጤምና በመስራቅ ክፍል በሚገኙ ሀገራት መካከል ጦርነት እንደሚነሳ ገና ከዘጠኝ ወራት በፊት ተናግሮ ነበር። እግዚአብሔር የቃል ኪዳን ሀገር እና የክርስቶስ ኢየሱስ መምጣት ምልክት በሆነችው በእስራኤል ላይ ከራሽያና ከዩክሬን በላይ አስከፊ የሆነ ጦርነት እንደሚነሳ እኛም ክርስቲያኖች ህይወት እንዳይጠፋ መተላለቅ እንዳይሆን በዚህ ጉዳይ ላይ አጥብቀን መጸለይ እንዳለብን የሚያመለክት ትንቢታዊ መልእክት ወጮቹ አዲስ አመት ጃንዋሪ 1 2023 ወይም በእኛ አቆጣጠር ታህሳስ 23 2015 ላይ ለጉባኤው ትንቢታዊ መልእክትን አስተላልፎ ነበር። ይህንንም ትንቢታዊ መልእክት የእግዚአብሔር ነብይ ሚራክል ተካ ከተናገረ ከዘጠኝ ወር በኋላ በኦክቶበር 7 ወይም መስከረም 26 ሐማስ በእስራኤል ላይ የሮኬት ጥቃቶችን ፈጸመ። አጣቂዎቹንም ወደ እስራኤል ማስገባቱ ተገለጸ። Relentless strikes from the air. Gaza under siege. በዘመናችን ላይ ታላቅ በሆነ የነቢያት ቅባት እግዚአብሔር ያስነሳው ነቢይ ሚራክል ተካ በየጊዜው ሀገራዊና ዓለም አቀፋዊ የሆኑ ክስተቶችን ገና ጉዳዮቹ ከመፈጸማቸው በፊት አስቀድሞ ከመንፈስ ቅዱስ በመረዳት ለቤተ ክርስቲያን እና ለመላው የሀገሪቱ ቅዱሳን ትንቢታዊ መልእክትን በማስተላለፍ በመልእክቱም ላይ በጾም ጸሎት በምልጃ ወደ እግዚአብሔር መጸለይ እንዳለብን በማሳሰብ ለበርካታ ጊዜያት ዓለም አቀፋዊ የሆኑ ትንቢቶችን በማስተላለፍ ያገለግላል። በእስራኤልም ላይ ስለሚነሳው ጦርነት አስቀድሞ ከዘጠኝ ወር በፊት የተነበየውን ትንቢትና ተፈጽሞ ያየነውን ነገር እናቀርብላችኋለን። ይህ አሁን የምትመለከቱት ቪዲዮ አሁን ያለንበትን 2023 የፈረንጆቹን አዲስ ዓመት በቤተ ክርስቲያናችን ጃንዋሪ 1 ያከበረን በነበርንበት ሰዓት ነብይ ያስተላልፈው መልእክት ነው። ይሄንን አይቻለሁ። ሆሊ ስፒሪት ይሄንን አሳይቶኛል። ይሄን አመት እስራኤል ለምትባል ሀገር ጸልዩ። ቢኮዝ ይሄንን አመት ሩቅ ምስራቅ ላይ አሁን ዩክሬንና ራሽያ ጀምሯል። ሌሎች ደግሞ ለመጀመር መንደርደር ላይ ያሉ ሁለት ሀገሮች ነው ይቻለ። ሶ ሩቅ ምስራቅ ለሚባለው ኤሪያ መጸለይ ጀምሩ። ሩቅ ምስራቅ ለሚባለው ኤሪያ መጸለይ ጀምሩ። ይሄን አመት እስራኤል ለምትባል ሀገር ጸልዩ። አብዱላህ ሰለመት ካመ ና ዲስ ኢየር ብዙ ሞቶች የሚስተናገዱበት አመት ነው። This is a grave situation. Women, children, grandmothers taken from their homes. ይሄን አመት እስራኤል ለምትባል ሀገር ጸልዩ።